የኦሮሚያ ክልላዊ መንግስት ከጉጂ ዞን ወረዳ አዲሱ ምስራቅ ቦረና ዞን ባካለለው ጎሮዶላ ወረዳ የተነሳው ቅሬታና ተቃውሞ አሁንም በተለያዩ መንገዶች እየተገለጸ መቀጠሉን ነዋሪዎች ይናገራሉ። የወረዳው 8ኛና የ6ኛ ክፍል ሞዴል ፈተና ተፈታኞች ያነሱት ቅሬታም የዚሁ ተከታይ እንደሆነ የአሜሪካ ድምጽ ያነጋገራቸው ተማሪዎች አስረድተዋል። በደህንነት ስጋት ምክንያት ስሙ እንዳይጠቀስ የጠየቀው በጎሮዶላ ወረዳ የሐረቀሎ ከተማ ነዋሪና የ8ኛ ክፍል ተማሪ የሆነው ወጣት የዘንድሮ ትምህርት የተጀመረው እጅግ ዘግይቶ ባለፈው ሚያዝያ ወር 2016 ዓመተ ምህረት እንደነበር አስታውሷል። የዘመኑ ትምህርት የተጀመረው እጅግ ዘግይቶ በሚያዝያ ወር 2016 ዓመተ ምህረት ነው። ትምህርት ያስጀመሩንም ወረዳዋ በጉጂ ዞን ስር እንደምትቀጥል በመግለጽ ነው። ትምህርቱን ተመዝግበን ብንጀምርም ምንም አልተማርንም። አሁን ደግሞ የሚኒስትሪ ፈተና ደርሷል። ሞዴል ትፈተናላችሁ ተባልን። እንዴት ነው ሳንማር የምንፈተነው ብለን ብንጠይቅ ግዴታ ነው ተባለ። ተስማምተን ስንመጣ ደግሞ በምስራቅ ቦረና ስር ሆናችሁ ነው የምትፈተኑት ስለተባልን ፈተናውን ትተን ወጣን። በትምህርት ቤት ውስጥ ድምጻችንን ማሰማት ስንጀምር በጸጥታ ኃይሎች አስገበቡን። የተያዘው ተያዘ፣ ያመለጥነውም ይኸው ተበታትነን ከከተማው ወደ ጫካ ሸሽተናል። የ8ኛ ክፍል ተማሪ መሆኑን ገልጾ በተመሳሳይ ምክንያት ስሙ እንዳይጠቀስ የጠየቀው ሌላ ተማሪ በአመቱ 8ኛ ወር ላይ ትምህርት እንድንጀምር የተገደድ ነው በከተማው ውስጥ የምንገኘውና በቁጥር ጥቂቶች ነን ስል ሁኔታውን አብራርተዋል። የምስራቅ ቦረና አደረጃጀትን በመቃወም ሁሉም የጉጂ ዞን ህዝብ የመብት ጥያቄ ሲያቀርብ ነበር። ይሁንና ከአንድ ወር በፊት አንዳንድ ተማሪዎችን መርጠው አወያዩን። ከዚያም አቅም ለሌለን የተወሰነ ገንዘብ ሰጥተውን ትምህርት እንድንቀጥል ጠየቁን። ነገር ግን በምስራቅ ቦረና ዞን እንደማንተዳደር ገልጸንላቸው ነበር። ችግር የለውም፣ መንግስትም ትኩረት ሰጥቶ ለህዝቡ ጥያቄ ምላሽ ለመስጠት እየሰራ ነው አሉን። ግንቦት 14 ቀን ሞዴል ትፈተናላችሁ ብለውን ሲጠሩን ቃላቸውን አጥፈው የፈተናውን መታወቂያ በምስራቅ ቦረና ስም ሰርተው አመጡ። እኛም ፈተናውን ጥለን ወጣን። ለማስገደድም ሞክረው አመለጥናቸው። 12 ተማሪዎች ታስረዋል። የተማሪዎች ቤተሰቦች እንዲሁም መምህራንና እኛም ሸሽተን ነው ያለነው። ተማሪዎቹ ዛሬም ስጋት ውስጥ ነን ሲሉ ገልጸዋል። የ6ኛ ክፍል ተማሪ መሆኑን የተናገረው ሌላ ተማሪም መንግስት ለችግሩ እልባት ካልሰጠ ሁኔታው ሊባባስ እንደሚችል አመልክቷል። የኦሮሚያ ክልል ምክር ቤት የካቲት 20 ቀን 2015 ዓ.ም በአዲስ መልክ ምስራቅ ቦረናን 21ኛ ዞን አድርጎ ማደራጀቱ ይታወሳል። አዲሱ አደረጃጀት በአንዳንድ ወረዳዎችና ዞኖች ላይ ተቃውሞ አስነስቶ የሰው ህይወት መጥፋቱንና ንብረት መውደሙን የየአካባቢው ነዋሪዎችን አነጋግረን መዘገባል ችን ይታወሳል። አሁንም ግን ችግሩ አልተቀረፈም የሚሉ የጎሮዶላ ወረዳ ነዋሪዎች በርካቶች ናቸው። በወረዳው ከተማ ሐረቀሎ ከተማ የትራንስፖርትና የንግድ ቤቶች እንቅስቃሴ በከፊል እንደሌለ ተማሪዎቹ ለአሜሪካ ድምጽ ገልጸዋል። የክልሉ መንግስት ለችግሩ ትኩረት ሰጥቶ መፍትሄ እንዲያመጣ ተማጽነዋል። በወረዳው ከተማ ውስጥ በተቀሰቀሰው ተቃውሞና ስለተካሄደው እስር በተመለከተ ከወረዳው አስተዳደርና ከትምህርት ጽህፈት ቤት ከምስራቅ ቦረና ዞን አስተዳደርና ከኦሮሚያ ክልል ትምህርት ቢሮ መልስ ለማግኘት ያደረግነው ጥረት ለጊዜው አልተሳካም። የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ ከዚህ ቀደም ለክልሉ ምክር ቤት ሲናገሩ የአንዳንድ ዞኖችን ዳግም መዋቅር በተመለከተ የሚቀለበሰው ውሳኔ የለም ማለታቸው ይታወሳል። ወደፊትም የዞን አደረጃጀትን በማስቀረት የቀበሌ የወረዳና የከተማ እንዲሁም የክልል አደረጃጀት ብቻ እንደሚቀጥል ፕሬዝዳንቱ አክሎ መግለጻቸውን መዘገባችን ይታወሳል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።